ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች መምህራን ወንጌል ሰንበት ትምህርት ቤት ደቀ መዛሙርት ዘማሪያን ከአዲስ አበባ ሀገረ ስብከት ወደዚህ ወደ ፍቼ ሰላሌ ሀገረ ስብከት የተባዛችሁ በዚህ ቅዱስ ቦታ ላይ ያላችሁ የተገኛችሁ እዚህ ጉባኤ ታዳሚ ተጋባዥ የሆናችሁ አባቶቼ እናቶቼ ወንድሞቼና እህቶቼ በአያሉና በገናናው አምላካችን ፍጹም ሰላም እንደምን አመሻችሁ። እንደምን አመሻችሁ። እግዚአብሔር ይመስገን። እንደምን ቆያችሁ። እግዚአብሔር ይመስገን። አሜን። የጠራን የሰበሰበን የአምላካችን የኢየሱስ ክርስቶስ ቅዱስ ስሙ የተመሰገነ ይሁን። አሜን። እሱ እንዲጠራን እሱ ቃሉን እንዲያስተላልፍ የቃሉ ባለቤት የሆነውና ጠሪያችን መድኃኒታችን ኢየሱስ ክርስቶስን ያገኘንባት እሱን ያየንባት አምላክ ወላዲተ አምላክ ሰዋስወ ወርቅ ድንግል ማርያም ስሟ የተመሰገነ ይሁን። ተረቃላችሁ አይሰማም። አሜን። እንዲሁም ይህን ዕለት በማሰብ ሁላችንም አሁን እየጎተተ የሚያስቀረንን የእንቅልፍ መንፈስ ወይም አዚምተን በዚህ በታላቅ ጉባኤ ላይ ተገኝተን እንድንዘጋጅ ምክንያት ይሆነን እንድንሰበሰብ ምክንያት ይሆነን መጋቤ ብሉይ የሆነው ታላቁ መልአክ ቅዱስ ሚካኤል ስሙ የተመሰገነ ይሁን። አሜን። ሁላችንም እግዚአብሔርን እናመስግነው። ያለነው ሰዎች ጥቂት ብንሆንም አምላካችን ኢየሱስ ክርስቶስ እንደተናገረ በመዋዕለ ስጋዌው ወይም ሰው ሆኖ በሚያስተምርበት ወቅት አንድም ሶስትም ሆናችሁ ብትገኙ እኔ በመካከላችሁ እንላለሁ አለ። እኔ በመካከላችሁ እገኛለሁ አለ። የቃሉ ባለቤት እሱ የተመሰገነ ይሁንና አንድም ሁለት ሶስትም ሆነን ተሰብስበናል በመካከላችን ተገኝቶ ለኛ የሚሆነውን ኃይለ ቃል ለኛ የሚሆነውን ምስጢራዊ ቃል ይግለጽልን ያስተምረን። ወአንከሩ ሰብ ወይቤሉ መኑ እንጋ ውእቱ ዝንቱ ዘይት የዘዙ ሎቱ ባይርኒ ወነፋሳትኒ። ሰዎች እንዲህ አሉ ይላል። ሰው ማድነቅ ልማዱ ስለሆነ ይህ ነፋሳትና ባህሮች ወይም ባህር የሚታዘዙለት ማን ነው በማለት ሰዎች አደነቁ ይላል። የምንቆይበት የእግዚአብሔር ቃል የትምህርታችን ርዕስ ባለችን ሰዓትና ደቂቃ በዚህ መነሻነት ይሆናል። ሰዎች ይህ ባህርና ነፋሳት የሚታዘዙለት እሱ ማን ነው በማለት አደነቁ። ምን አሉ ሰዎች? እኔ አንድ ነገር አለኝ የሚገርማችሁ ማለት ነው። እናንተም ጋር ሊኖር ይችላል። አሁን እዚህ ጋር የተሰበሰባችሁ ደቀ መዛሙርት ናችሁ፣ መምህራን ናችሁ፣ እንዲሁም ደግሞ የቃሉ ፍላጎት ወይም የትምህርቱ ፍላጎት ያላችሁ አባቶችና እናቶች ናችሁ እንጂ ዝም ብሎ ለመሰብሰብ የመጣችሁ አይደላችሁም። መረዳታችሁን የማውቅበት ወይም የማይበት የማስተውልበት አንድ ጥያቄ ስጠይቅ ስትመልሱልኝ ነው። እንግባባለን? አዎ፣ መግባባት አለብን በዚህ። ለምን ብትሉኝ እናንተም እንቅልፋችሁን ትታችሁ እዚህ ብርድ እየመታችሁ መቀመጥ የለባችሁም። እኔም እንዳቅሜ እንቅልፌን ትቼ እዚህ ጋር ቆሜ መጮህ የለብኝም ማለት ነው። የምንግባባ መሆኑን የምናይበት ወይም እየተረዳዳን መሆኑን የምናይበት ቃል በቃል የምናገራቸውን እንዲሁ እናንተ ደግሞ ባይምሯችሁ ስትቀርጿቸው ነው ወይም አይደለም ስንል ነውና
ሰዎች ይህ ባይረና ነፋሳት የሚታዘዙለት ማን ነው ማለት ምን አሉ? ዋንከሩ አደነቁ ይላል። አደነቁ ከምን መነሻነት ሊያደንቁ ቻሉ የሚለውን እናያለን ወደኋላ ማለት ነው። የማቴዎስ ወንጌል ምዕራፍ 8 ቁጥር 25 ላይ ያለውን ሁላችንም አውጥተን ስንመለከት ወይም ከ 23 ጀምሮ ያለውን እናያለን ማለት ነው። እስከ 27 ባሉት ነጥቦች ላይ እናያለን። መድኃኒታችን ኢየሱስ ክርስቶስ ሰው እንደሆነ እናውቃለን አይደል? አምላካችን ኢየሱስ ክርስቶስ ሰው ሆኗል። ሰው ሲሆን ከላይ ከሰማይ ሥጋ ይዞ አልመጣም። ከላይ ከአርያም ካሉት ከመላእክት አልመጣም። ወይም ደግሞ እሱ ጥንት ሥጋ ኖሮት ያን የነበረ ጥንታዊ ሥጋ ይዞ ወደዚህ አልመጣም። ከየት አመጣ ስንል ከእናታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ምን ሆነ? ሰው ሆነ። ሰው ሆነ መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በሚያስተምርበት ሰዓት ነው ይህን ቃል የተናገሩት። ወይም ወገኖቻችን ማን ነው በማለት የተናገሩት? ይሄ ሰው የሆነው አምላክ ሰው ሆኖ ነፋስ የሚታዘዝለት፣ ሰው ሆኖ ባህር የሚታዘዝለት፣ ሰው ሆኖ ተራራ የሚታዘዝለት፣ ሰው ሆኖ አራዊት የሚታዘዙለት፣ ሰው ሆኖ አስደንጋጮች ነገሮች ሁሉ የሚፈሩትና የሚወገዱለት ማን ነው በማለት ተናገሩ ይላል። ይህ አብረውት ያሉት ደቀ መዛሙርቱ ወይም 12 ሐዋርያት እንዲሁም ከነሱ ጋር የነበሩት ቃሉን ለመስማት እንቅልፍ የሌላቸው እንደማን እንቅልፍ የሌላቸው እንደናንተ እንቅልፍ የሌላቸው ረሃብ የማይሰማቸው ጥም የማይሰማቸው ድካም የማይሰማቸው ሰዎች ነበሩ። ከመድኃኒታችን ከኢየሱስ ክርስቶስ ጋር ከዋለበት መዋል የሚፈልጉ ካደረበት ማደር የሚፈልጉ የሚናገረውን ሰምተው የሚተጉ የሚናገራቸውን ሁሉ በጆሮአቸው ሰምተው በተግባር የሚፈጽሙ ሰዎች ነበሩ። ሰዎች ነበሩ የሚከተሉት ሰዎች ማለት ነውና ከነዚህ መካከል ነው እንግዲህ መድኃኒታችን ኢየሱስ ክርስቶስ ወደ ኋላ መለስ ብለን ስንመለከት አምላካችን ኢየሱስ ክርስቶስ እያስተማረ በነበረበት ወቅት ብዙዎችን ድውያን እንደፈወሰ ይህ የመጽሐፍ ቅዱስ ክፍልና ወይም ምዕራፍና ቁጥር ለብዙዎች ደዌ ወይም ደግሞ ብዙዎቹ በደዌ ዳኛ የተያዙትን እንደፈወሳቸው እንደፈታቸው እንዳዳናቸው እንዳስደሰታቸው ያስረዳናል። ይሄን ካደረገ በኋላ ብዙዎች ሲከተሉት ነበርና ወደ ባህር ማዶ እሻገራለሁ በዚያ እንገናኝ በማለት አምላካችን ኢየሱስ ክርስቶስ ወደ መርከብ ገባ ወይም ወደ ሐመር ውስጥ ገባ ይለናል። በዚህን ሰዓት ይከተሉት የነበሩት ዘወትር የማይለዩት ደቀ መዛሙርቱ 12ቱ ደቀ መዛሙርትና እነሱን የመሰሉ 72ቱ አርድእት አብረው ተከተሉና ጉዞ ጀመሩ። ከማን ጋር ተከተሉ? ማንን ተከተሉ? ማንን ተከተሉ? ክርስቲያኖች እግዚአብሔርን ተከተሉት፣ ኢየሱስ ክርስቶስን ተከተሉት፣ መድኃኒታቸውን ተከተሉት፣ መድኃኒታችንን ተከተሉት፣ አምላካቸውን ተከተሉት፣ አምላካችንን ተከተሉት፣ ሁሉን የሚመግበውን ተከተሉት። ነቢዩ እግዚአብሔር ዳዊት እንደተናገረ ማለት ነው። ነቢዩ እግዚአብሔር ዳዊት ምን በማለት ተናግሯል? አይነ ኩሉ ነፍስ ይሴፎ ኪያከ አንተ ትውወሙ ሲሳዮሙ በጊዜው አንተ ለእያንዳንዱ ሁሉ ምግበ ሥጋ ምግበ ነፍስ የምትሰጥ አንተ ነህና አይነ ሁሉ ነፍስ የሰው ሁሉ አይን ወደ አንተ ያንጋጥጣል አለ። ወዴት ያንጋጥጣል? እንስሳቱ ወዴት ያንጋጥጣል? ሰው አስተውሉ ክርስቲያኖች፣ ወዴት ይጮሃል? ሰው ወደ እግዚአብሔር ይጮሃል። ወን ማን ይከተላል? ሰው እግዚአብሔርን ይከተላል። ምን የሚያደርግ ስለሆነ ስንል የሚያበላ ስለሆነ። ብዙዎች ያበሉ የለም ወይ? ብዙዎችን ለምን አንከተላቸውም ስንል እንዲህ በማለት ይናገራል መድኃኒታችን ኢየሱስ ክርስቶስ በኢሳይያስ ወይም ነቢዩ ኢሳይያስ በተናገረበት አንቀጽ ላይ እናንተ የተራባችሁ ይላል። ትንቢተ ኢሳይያስ 55 ላይ ስንመለከት እናንተ የተራባችሁ፣ እናንተ የተጠማችሁ፣ እናንተ የተጎሳቆላችሁ ሰዎች ሆይ ኑ ወደ እኔ ይላል። ኑ ያለ ዋጋ ጠጡ፣ ውሃውን ጠጡ። ኑ ያለ ዋጋ ምሳ ብሉ። ኑ እናንተ የተራባችሁና የተጠማችሁ ተመገቡ ይላል። ምን ይላል አምላካችን ኢየሱስ ክርስቶስ? ያለ ምንድን ነው ተመገቡ ያለው?
ያለ ዋጋ ተበገሙ ይላል ያለ ዋጋ ዋጠጡ ይላል ያለ ዋጋ ምግብሉ ይላል ያለ ዋጋ የሚያበላና ልብ ልከተለው ክርስቲያኖች ስንከተለው ሁለን ስንከተለው ብናድር ያለ ዋጋ የሚያበላን የለም ያለ ዋጋ የሚያጠጣን የለም አምላካችን ኢየሱስ ክርስቶስ ግን ይሄን በማለት ተናገረ ነብዩን አስነስቶ ሲናገር ኑ እናንተ የደራባችሁ ኑ እናንተ የደረማችሁ ያለ ዋጋ ብሉ ያለ ዋጋ ጠጡ ብሎ ተናገረ አምላካችን ኢየሱስ ክርስቶስ እንዲህ ያለውን አምላክ ምን ሊሉት ይፈልጋል ሲባል ሊከተሉት ያስፈልጋል እንዲህ ያለውን አምላክ ልንከተል ምንከተለው ልናውቅ ያስፈልጋል ማለት ነው አብረን ምንለው ከማን ጋር እንደሆነ ልናውቅ ያስፈልጋል የተራበ የሚያበላ ያለ ዋጋ የተጠማ የሚያጠጣ ያለ ሳንቲም የሆነው አምላካችን ኢየሱስ ክርስቶስን ልንከተለው ያስፈልጋልና ኑ እናንተ የተጠማችሁ በማለት ተናገረ የተጠሙትና የተራቡት ጌታችን ኢየሱስ ክርስቶስን ተከተሉት ይላል ተከትለውት በሚሄዱበት ሰዓት አምላካችን ኢየሱስ ክርስቶስን ወይም ፈጣሪያቸውን የተከተሉት ደቀ መዛሙርት እንዳይከተሉት የሚፈልግ ደግሞ አለ ምን የሚሆን አለ ምን የሚሆን አለ እየተኛሉ ወይስ እየሰማሉ እንዳይከተሉት የሚፈልግ አለ በምን ላይ ሆኖ በባህር ላይ ሆኖ የሚፈልግ አለ በመንገድ ላይ ሆኖ የሚፈልግ አለ በዛፍ ላይ ሆኖ የሚፈልግ አለ በአስፋልት ላይ ሆኖ የሚፈልግ አለ በሰዎች ላይ አድሮ የሚፈልግ አለ በእናት ላይ አድሮ የሚፈልግ አለ በአባት ላይ አድሮ የሚፈልግ አለ በልጅ ላይና በወንድም በእህት ላይ አድሮ እግዚአብሔርን እንዳይከተሉ የሚፈልግ አለ ማን እንዳይከተሉ የሚፈልግ አለ እግዚአብሔርን እንዳይከተሉ የሚፈልግ አለ እግዚአብሔርን እንዳይከተሉ የሚፈልግ አለና አምላካችን ኢየሱስ ክርስቶስን ተከትለውት ሄዱ በዛ ሀገር ውስጥ በዛ መርከብ ውስጥ ገብተው በሚጓዙበት ሰዓት ይላል አባቶቻችን ሐዋርያት ባይሩ መካከል ላይ ሲደርሱ ማዕበል ወገዱ ተነሳ ይላል ባይሩ መካከል ላይ ሲደርሱ ማዕበል ወገዱ ተነሳና ያን መርከቡን ያን ሀገሩን ከቀኝ ወደ ግራ ከግራ ወደ ቀኝ እንዲሁም ደግሞ ያለውን ውሃ እያነሳ ላያቸው ላይ መጣል ጀመረ ላያቸው ላይ መጣል ጀመረ ሰው ምንድነው ስንል ሰው ይደነግጣል ሰነኝ ይላል እንጂ ውሸቱን ነው እንዲህ አይነት ውሃው ሲመጣ ይደነግጣል ጉርጡ ሲመጣ ይደነግጣል አይጡ ሲመጣ ይደነግጣል አይጥም ይፈራል እ አይጥም ይፈራል እንሽላሊትም ይፈራል ሰው ግን ጀግና ነኝ ይላል ሰው ጀግና ነኝ ይላል ከኮርኒሱ ላይ ዱብ ስትል እኮ እሪ የሚላል አይደል እሪ ድረሱልኝ ይላል አይት እንዲህ በቃው መካከል ስትመላለስ ካየ ቤቱን ጥሎ የሚወጣ የለም እንዴ ሰው ነው አይደል ሰው ነው እሱ ምንድን ነው ጀግና ነኝ የሚል ነው ጀግና ነኝ የሚል ነው ማለት ነው ማዕበል ወገዱን ባህር መካከል ላይ ሲደርሱ ሲነሳ ምናልባት በአገራችን አካባቢዎች በዘዋይ አካባቢ ሄዳችሁ ታላቅ ደሴት ወይም ደግሞ ታላቅ ሐይቅ አለ በዛ በደሴቶቹ ላይ ባሉት ገዳማት አድባራት ቤተክርስቲያኖች ቦታዎች ላይ ለመሻገር እንደዚህ እንደኛ ከተማ አይደለም አሁን እኛ ከተማ ካራተ ማርያም ተነስተን እስከዚህ ስንመጣ በባጃጅ እንመጣለን በእግራችን እንመጣለን እንደፈለግን እንመጣለን እዚህ ደሴት ላይ ወይም እዚህ ቅዱስ ጊዮርጊስ ቤተክርስቲያን ለመድረስ እዛ ዘዋይ ላይ በምንድን ነው የሚሄደው በጀልባን የሚሄደው በመርከብን የሚሄደው እንዲሁም ወደ ሰሜኑ ክልል ስንሄድና ጣናን ቅዱስ እስጢፋኖስ ገዳም ወይም ኢየሱስ ማገዳምን ስንመለከት በዚህ ነው የምንሄደው ታላላቅ ቅዱሳን ያሉበትን ገዳም ወደ ባህር ዳር ስንሄድ ጣናን ታላቁን የሀገራችን ጣና ስናይ እዛም በዚሁ ነው የሚሄደው እዛ ላይ ማዕበል ወገድ ይነሳ እዛ ላይ ስንሆን ያ ማዕበል ወገድ ሲነሳ ምንድን ነው የምንሆነው ወዴት ነው የምንጮኸው ወዴት ነው የምንጮኸው ነፋስ ያስነሳዋል ወይም ነፋስ ተነስቶ ያናውሰዋል የተቀመጥንበትን መንበር ያለንበትን ቤት ያለንበትን ህይወት ይመታዋል ሲመታው ምንድን ነው የምንሆነው እንዲህ አይነት ነበር ጉዟቸውና ነገር ግን ተከትለውት ያሉት የማያሳፍር ነበር የማያስደነግጥ ነበር ዝም የማይል ነበር ምን የማይል ነበር ተከትለውት ያሉት ዝም የማይል ነበር ሲጮሁ ዝም የማይል ሲያለቅሱ ዝም የማይል እ ሲደነግጡ ዝም የማይል ነበር ስንደነግጥ ዝም የሚል ሰው አለ እኮ ስንጮህ ዝም የሚል ሰው አለ እኮ ስናለቅስ ዝም የሚል ሰው አለ እኮ ለምን ልማዱ አለው ልማዱ ነው የሚል ሰው የለም አንዳንድ ጊዜ አለ
ልማዱ ነው ይላል ልማዱ ነው ይላል ይህ ልማድ አይደለምና አባቶቻችን ሐዋርያት ተከትለውት በነበረበት ሰዓት መድኃኒታችን ኢየሱስ ክርስቶስን ማይበል ሞገዱ ተነሳ ይላል ማይበል ሞገዱ ተነሳና የተቀመጡበትን ሐመር የተቀመጡበትን መርከብ የገቡበትን ቤት ያሉበትን ህይወት ያናውጽ ጀመር እንዲሁም ወስዶ ካንዱ ጠረፍ ወደ አንዱ ጠረፍ ይመጣው ጀመር በዚህ ሰዓት ቢያዩት ጌታችን ኢየሱስ ክርስቶስ አይናገር ቢያዩት አይንቀሳቀስም ዝም ብሏል ዝም ብሏል ወቀርቡ አርዳይሁ ወአልቀቡ ወይኔልሙ እግዚኦ አድነን ከመ ኢንሙት አባቶቻችን ሐዋርያት ወደ ጌታችን ወደ ኢየሱስ ክርስቶስ የተቀመጠበት ክፍል ላይ ቀረቡ እንዲህም አሉት ጌታ ሆይ ሳልሞት ጌታ ሆይ ሳልጠፋ ሳልሰጥም አድነን አሉት ምን አሉት ሳልሞት አድነን አሉት ወደ ሐይቅ ውስጥ ሳልሰጥም አድነን መርከቡ ተገልብጦ ይዞን የነበረው መርከብ እኛን እንደገና ከስር ጭኖን ወይም ከላይ ተደብቶ እኛ ላይ እንዳንገባ ወደ ውስጥ እንዳንገባ አድነን አሉት ክርስቲያኖች በሕይወታችን ውስጥ በሚያጋጥመን ነገር ሁሉ ወደ እግዚአብሔር ልንጮህ ያስፈልጋል አድነን በማለት መድኃኒታችንን ኢየሱስ ክርስቶስን ቀሰቀሱት ሐመሩ ሲናወዝ ውስጥናችን ሲናወዝ አይምሯችን ሲናወዝ ትዳራችን ሲናወዝ የትምህርት ጊዜያችን ሲናወዝ እንዲሁም የሥራ ጊዜያችን ሲናወዝ ወይም ሲናወዝብንና ስንቸገር ማናድነን ማለት ያስፈልጋል ክርስቲያኖች ማናድነን ማለት ያስፈልገናል እግዚአብሔርን አድነን ማለት ያስፈልገናል ወደ እግዚአብሔር መጮህ ያስፈልገናል ሀገር ሲናወዝ እግዚአብሔርን አድን ማለት ያስፈልጋል ቤተሰብ ሲናወዝ እግዚአብሔርን አድን ማለት ያስፈልጋል አሁን ትልቁ እኛ ይህን ቃል አናውቀውም ወይስ እናውቀዋለን ስንል ይህን ቃል እናውቀዋለን ይህን ቃል እያወቅነው ቤተሰብ እናትና አባት ሲጣሉ ልጁ ጮቶ ቁማር ይጫወታል ልጆች ሲጣሉ አባትና እናት ቡና ይጠጣሉ ዝም ብለው ማለት ነው ቢያንስ የነሱ ስራ ምን ማድረግ ነበር ራሳቸው ከቻሉ ራሳቸውን ከቻሉ ማስተካከለ ከቻሉ መቅጣት ከቻሉ መወሰን ከቻሉ አቅም ካላቸው ለማስተካከል መሞከር ካልሆነ ደግሞ የሚሆንለትና አቅም ያለው ሰው መፈለግ ነበር አቅም ያለው ሰው መፈለግ የራሷን አበሳ በሰው አብሳ ይባላል የራሷን አበሳ በሰው አብሳ አንድ ጊዜ ምን ተደረገ መሰላችሁ እግዚአብሔር በነቢያት ላይ አድሮ ብዙ ስራዎችን ይሰራል ሰርቷል ሲሰራ ቆይቷል አሁንም በቅዱሳኖቹ ያደረ ይሰራል ነገም በሚነሳው ትውልድ ጻድቃን ሰማይታት ላይ አድሮ ይሰራል ይህ ዓለም እስከሚያልፍ ድረስ ስራውን እግዚአብሔር ያቋርጣል ዓለም ከተፈጠረ እስከ ማይከል ዓለም ማይከል ዓለም እስከ ድር ዓለም ድረስ እግዚአብሔር ስራውን ይሰራልና እየሰራ ባለበት ሰዓት ታላቁ ነቢይ ሳሙኤልን እኔ እነዚህ ቆላፋ ሊሆኑ ኢሎፍላውያን ሰዎች በኔ ላይ አመጽዋልና ሳኦልም ሄደ አጥፋቸው በለዋለውና አዘዘው ሳኦልም ሄደና እነዛን ሰዎች አንድም ሳታስቀር አጥፋ ተብለሃልና አጥፋ ተብለሃልና አዘዘው እሺ ቃል እግዚአብሔር በኔ አድሮ እንዲህ ብሏል እነዚህ ሰዎች ወገዱ ብሏል በኔ ላይ አመጽዋል ብሏል እንግዲህ እግዚአብሔር ለምን ያስወግዳቸዋል የራሱ ፍጥረት ናቸው የራሱ ሰዎች ናቸው ራሱን የሚመግባቸው ረዳት አልፈለገም አቅቶትም አይደለም መመገብ አቅቶትም አይደለም እግዚአብሔር መቼም አያቀተው መቼም አያቀተው ለዚህም ነው ነብይ እግዚአብሔር ቅድም የተከስኩላችሁን ጥቅስ የተናገረው አይነ ሁሉ ነፍስ ይሰፎክ ያከ የሰው ሁሉ የፍጥረቱ ሁሉ አጠቃላይ የሚንቀሳቀሰው የማይንቀሳቀሰው የሚታየው የማይታየው ግዙፉ ረቂቁ አንተን ይመለከታል አንተ ሰዓቱን ጠብቀህ ምግቡን ታዘጋጅለታለህና በማለት ይህ ሳሩ ዛሬ ለምንድነው ያየነው እግዚአብሔር ወይም ይችን ወቅት ይጠብቃል ይቺ ወቅት የማን ወቅት ናት ስንል እግዚአብሔር ዝናቡን የሚያዘንባት ወቅት ናት ማለት ነው ስለዚህ በዚህኛ የማናየውና መናገር አይችልም ብለን የምናስበው ሁሉ ወደ እግዚአብሔር እንደሚናገር ወደ እግዚአብሔር እንደሚናገር ባይር እንደሚያመሰግነው እሳት እንደሚያመሰግነው ነፋስ እንደሚያመሰግነው አራዊት እንደሚያመሰግኑት ሁሉ ተመዝግቧል ይሄ ሁሉ ተመዝግቧልና ሁሉም ሰዓቱን ጠብቆ የሚያገኘውን ምግብ ሊያገኝ ይገባልና ስለዚህ ሄደና አጥፋ ተብለሃል ብሎ ሲልከው ሄደና ያጠፋውን አጥፍቶ የማረከውን ማርኮ መጣ የማረከውን ማርኮ መጣና እንዴት ነው ቃል እግዚአብሔር በኔ አድሮ የነገረህን ሁሉንም አስወግደህ መጣህ አለ
ያደረገችውን ታስታውቅ ከደረቷ ተንታጠቅ የሚባል አባባል አለና አሁንንም አጥፍቻለሁ አሁንንም አጥፍቻለሁ እንደው ከሆነስ ሆነና ይሄ አሁን የሚጮው ከብቱ ምንድነው አንዳንድ ጊዜ ከብቶች ከገበያ ተገዝተው ሲመጡ ወደ ቤት አካባቢውን ያውቁትም የሰው ነው ያውቁ እና ሰዓታቸው ነው ወይ የሰውን ወዝ ስለማያውቁ ስላልለመዱ ከለመዷቸው ሰዎችና ከለመዱት ቀየ ሲለዩ ይጮሃሉ ምግብ ብትሰጣቸው ውሃ ብትሰጣቸው አይቆሙ እየገረገሩ ይጮሃሉ እየደነበሩ ይጮሃሉ እና ይሄ የሚጮው ምንድነው አለ ይሄ የሚጮው ምንድነው ሲል ይሄም ነገር አለ ለካ ይሄንንማ ሳሙኤል ካወቀብኝ እንደው ምን ከፊት ሲያሰልፉት ከኋላ ከቀይ ሲያሰልፉ ከግራ ይሆናል ብዬ ይዤ መጣሁተን አጋግን አጥቻለሁ ብዬ በሰው አብዬ ካልተናገርኩ በሰው ቢሰማማ ወይም ሰው ሌላ ሰው ይነግረው ከፍ ብሎ አንገቴን ዝቅ ብሎ ባቴን ሊከጣኝ አይደለም አለና ረካልክስ እንዲህ አይነት ጀግና ግንቻ አጥቻለሁ ለእነት ጎበዝ አግኝቻ አጥቻለሁ ሁሉንም ማጥፋ ቢልህ እንደውም ብለህ ለንጉሱን ማርከው መጣህ ብሎ ሳሙኤል በዚህን ሰዓት በሳኦል ላይ የነበረው ንግስና ለሳኦል ማጸለለት ወደ እግዚአብሔር ይለምንለት እግዚአብሔርን እንዲታረቀው እንዲያስታርቀው ከእግዚአብሔር ጋር ያደርገው የነበረው ሁሉ አስወገደተው ይላል በዛን ሰዓት አስወገደተው ለምን አታስፈልግም አንተ ከእግዚአብሔር ጋር አይደለም እግዚአብሔር ያዘዘን ካልፈጸም እግዚአብሔር በእኔ አድሮ የሚነግረን ካልሰማ በማን አድሮ ሲነግረን ልሰማ ነው በማለት ሳሙኤል በዚህን ሰዓት ተቆጣው ይላል ሳሙኤል ተቆጣው እንደውም ሲወጣ ልብሱን ቀደደው ይላል ልብሴን ቀደድካት አይደለ ልብሴን እንደቀደድካት ያንተን መንግስት እግዚአብሔር ዛሬ ካንተ ከፍሎ ካንተ ቀዶ ላልተጠበቀ ሰው ይሰጣል ወይም ሰጥቶታል ማለት ተናገረው ይላል ስለዚህ ሁላችንም ወደ እግዚአብሔር ስንጮ እግዚአብሔር ያዘዘንን ስንሰማ እግዚአብሔር ማዘዘንና በተናገረን መሰረት ስለዚህ ሁሉም ነገር ይከናወንልናል ማለት ነው ሁሉም ነገር ይከናወን ሳንፈራ ማለት ነውና አባቶቻችን ሐዋርያት በዚህ ውስጥ እንዳሉ ወደ እግዚአብሔር ጮሁ መድኃኒታችን ኢየሱስ ክርስቶስን ቀረብ ብለውም ተነሳልንና ተነሳደነና ሉትና መላካችን ቀላለና ተመለከታቸው ሲያይ እሱ እንደተበቀው አይደለም እነሱ ደንግጠዋል ተረብሽዋል ለምን እንደነገጡ ካልኳችሁ ቀድም እንደነገርኳችሁ ሰው ትንሽ ነገር የሚያስፈራው ስለሆነ የሚያስደነግጠው ስለሆነ ይሄ ግን ትንሽ ነው ወይስ ትልቅ ነው ወይስ ምን ትልቅ ነው ባህር ላይ ነው ያሉት ማይበል ላይ ነው ያሉት ከስር የሚቀበላቸው አሳ ነባሪ ነው አዘጉ ማሬ ነው የሚወጣቸው ስለዚህ ይሄ ሁሉ ይያለ ባይኖርም እንኳን ሰው ባህር ውስጥ ገብቶ የማይወጣውና የሚወጣው ስንቱ ነው ብለን ለመገመት በጣም ቀላል ነው አያዳግት ማለት ነውና ሁሉም ወደዛው ውስጥ ሰጥሞ የሚቀር ስለመሰለው መድኃኒታችን ኢየሱስ ክርስቶስን ቀረባምና አድነናል ከሚያድነው ከሚታደገው ከባህሩ አምላክ ከማይበሉ አምላክ ከሁሉ ጋር አሁናችሁ ለምን ትፈራላችሁ እናንተ ሃይማኖታችሁ የጎደለ አለና አምላካችን ኢየሱስ ክርስቶስ ገሰጻቸው ገሰጻቸው እነሱን ከገሰጸ በኋላ ዞር አለና ያንቀጠቀጡት የነበረው ሐመሩን ገሰጸው ማን ገሰጸው ነፋሱን ገሰጸው ነፋሱ ባህሩን ይመታው ነበር ባህሩ እየተነሳ ይዘል ነበር ሁለቱ አንድ ሆነው ሰዎችን ያስቸብሩ ነበር ያስደነግጡ ነበር ለዚህ ሲገስጻቸው ሁለቱ ነፋሱ ውሃው ጸጣም ማን ሲገስጻቸው እግዚአብሔር ሲገስጻቸው ይዘል ነበር ውሃ ወደ ላይ ይወጣ ነበር ውሃ ካመሩ በላይ ከመርከቡ በላይ ሆኖ ነበር ውሃ እግዚአብሔር ድምጹን ሲያሰማው ጸጣለ ማን ስለሆነ ገዡ ማን ስለሆነ ገዡ እግዚአብሔር ስለሆነ ገዡ እግዚአብሔር ስለሆነ ፈጣሪ ያን ባህሩን ይገስጽ የነበረ ነፋስ ያን ባህሩን ይገስጽ የነበረ ነፋስ ውሃውን ያዘልል የነበረ ነፋስ እግዚአብሔር ሲያዘው ጸጣለ እግዚአብሔር ሲያዘው ጸጣለ ስለዚህ በዚህን ሰዓት ምናሉ እነዚህ ምናሉ ወአንከሩ ሰብ ወይቤሉ መኑ እንጋ ዝንቱ ውእቱ ይማነዋ ይማነው እሱ ከኛ ጋር ያለው ዳቢሎስ እንደተናገረው መኑ ውእቱ ዝንቱ ስጋ ለቢሶ ዘሙአኒ ስጋ ለብሶ ስጋን ተዋህዶ በስጋ ላይ አድሮ መጥቶ እኔን ድል የነሳ ይማነው ብሎ ዳቢሎስ በለታ አርብ እንደቀባጠረ እንደለፈለፈ እነዚህም ደግሞ ምን በማለት ተናገሩ ይህ ስጋን ለብሶ
ይስጋን ተዋህዶ ይጋየሩ አብረን ያለ እኛ ማቆም ያቃተንን እሱ ያቆመው የቻለው እኛ አስደንግጦን የነበረው እሱ ሊገስጸው የቻለው ማን ነው በማለት አስተውሉ። የተለየ ፍጥረት ሆነባቸው መካከላቸው ማን ነው በማለት ተናገሩ አባቶቻችን ሐዋርያት። ይሄ ማን ነው? ያሐመሩ ማን ነው? ያነፋሱ ማን ነው? ያማይበር ወገዱ የተነሳው ከየት ነው? ወደ ሁለተኛው ስንሄድ ሐመር የተባለው ማን ነው? የሰው ልቦና እግዚአብሔርን የሚያገኝበት እግዚአብሔርን የሚያስተውልበት እግዚአብሔር አድሮበት ያለው የሰው ልቦና በሐመር ተመስሏል። ወደ ሁለተኛው ርዕሳችን ስናይ በሐመር የተመሰለችው ቅድስት ቤተክርስቲያናችን ናት። በሐመር የተመሰለችው ንጽህትና ቅድስት የሆነችው ተዋህዶ ሃይማኖታችን ጥርጥር ንፋቂ የሌላት ሃይማኖታችን ናት። በዚህ ሐመር ውስጥ የተመሰለው ልቦናችን እግዚአብሔርን ለማግኘት ስንፈልግ እግዚአብሔርን እንዳናገኝ ቅድም እንዳልኳቸው መንገድ ላይ ሆኖ የሚከለክሉ በር የሚዘጉ አሉ። የእግዚአብሔርን ስም እንዳንሰማ፣ የእግዚአብሔርን ፊት እንዳናይ፣ እግዚአብሔርን እንዳናውቀው የሚከለክሉ አሉ። እነዚህ እነማን ናቸው ስንል ወበጽሑ ማይበተ ብሔረ ጌርጌሴኖን ተቀበልዎ ክልኤቱ እላጋንንት ወጽዎሙ እመቃብራት። መድኃኒታችን ኢየሱስ ክርስቶስ በዚያ አልፎ ሲሄድ ጌርጌሴኖን ከሚባለው ጎዳና ላይ ሲደርስ በመንገድ ላይ ቆመው ከመቃብር እየወጡ ሁለት አጋንንቶች መንገድ ላይ ሆነው ሰውን የማያሳልፉ ነበሩ። ሁለቱ አጋንንቶች ከመቃብር ወጡና መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ስለመጣ ስጋን ተዋህዶ ስለመጣ በሰው አምሳል ስላዩት እንደ ሰው ስለሚበላ እንደ ሰው ስለሚመላለስ በዚህ ዓለም ሰው መስሏቸው ቀረቡት። እሱም መድኃኒታችን ኢየሱስ ክርስቶስ መለኮት ከትስብእት ከመለኮት ወይም መለኮት ከስጋ ጋራ ስጋ ከመለኮት ጋራ አንድ ሆኖ ተዋህዶ የመጣ መሆኑን አያውቁም ነበረ። የመጣ መሆኑን እንዲያውቁ አደረጋቸው። የት ነበሩ እነዚህ ሰዎች? የት ሆነው ነው ሰውን የሚከለክሉት? የት ሆነው ነው ሰውን ከዛ ከመቃብር ውስጥ እየወጡ ሰውን ወደ መቃብር የሚጎትቱት ስንል መቃብር ውስጥ ነበሩ። ግን በዛ መንገድ አለ ቤት በመቃብሩ ጋር ወዴት ይኬዳል? ወደ ህይወት ጎዳና ይኬዳል። ወደ ህይወት ጎዳና ከተሄደ በኋላ ቅድም እንዳልነው የተጠማ ያለ ዋጋ የሚጠጣበትን፣ የተራበ ያለ ዋጋ የሚበላበትን ምግብ የሚያገኝበት በዛ በመቃብሩ አፋፍ ላይ ወይም በመቃብሩ አፍ ላይ መንገድ አለ፣ የህይወት መንገድ አለ። ግን ማን ይሄዳል በዛን ቦታ ላይ? ይሄንን አይደለም የፈለኩት። መድኃኒታችን ኢየሱስ ክርስቶስን የተከተሉ አባቶቻችን ሐዋርያት ይሄን በማለት አይደለም፣ የተራቡትን እንዲያበላቸው የተጠሙትን እንደሚያጠጣቸው ስላወቁ ተከተሉት። በሃይማኖታችን መንገድ ውስጥ ያለ መንገድ የሚዘጉ አባቶች አሉ፣ መንገድ የሚዘጉ እህቶች አሉ፣ ወንድሞች አሉ፣ አባት አለ፣ ልጅ አለ። እንዳጠቃላይ ስንመለከት በዚህ ርዕስ ላይ እንዳየነው ሁለቱ መንገድ የሚዘጉ ነበሩ። እነዛ ሁለቱ ከመቃብር ውስጥ የሚወጡት አጋንንቶች መንገድ ይዘጉ ነበርና መድኃኒታችን ኢየሱስ ክርስቶስ ሊያልፍ ሲል እሱ ሊተራመቁ ተነሱ። እሱን እንደ ሰው መስሏቸው ሊይዙን ተነሱ። እሱም ገሰጻቸው። ሊያጠፋቸውን ተነሳ። ምን በማለት ተናገሩ? ከዚህ በኋላ በዚህ የሚያልፈውንም አንይዝም። አንተም የእኛን ሕይወት አታጥፋን። እኛም በዚህ የሚሻገረውን በዚህ ሄዶ ወደ አንተ የሚመጣውን ወይም ያንተን ስም የሚጠራውን ሰው አንቃወመውም። ስለዚህ ከአሁን ሰዓት ጀምሮ በበረሃ ወዳሉት ወደ እሪያዎች አሰማራን በማለት ተናገሩ። ጌታችን ኢየሱስ ክርስቶስም ሂዱ ፈቅጄላችኋለሁ አላቸው። ወደ እሪያዎችም ተሰማሩ ይላል። የሕይወት ጎዳና ላይ ሆነው እንደዚህ የሚከለክሉ ሰዎች አሉ። የሕይወት በር ላይ ሆነው በር የሚዘጉ ሰዎች አሉ። መድኃኒታችን ኢየሱስ ክርስቶስ እነዚህን በር የሚዘጉትን
ልቦና ይስጥልን። ሐመር የኛ ልቦና ነው ብያቸዋለሁ። ሐመር የኛ ልቦና ነው። ሐመር የኛ ልቦና ውስጥ ገብቶ ነፋስ ዲያብሎስ እኛን ወደ ክርስቶስ ለመቅረብ ስንጓዝ የሚከለክለን በክርስቶስ ለማመን በክርስቶስ አምነን በድንግል ማርያም አምነን በቅዱሳን አምነን ጸንተን እንዳንኖር የሚያደርግ ሐመር ልቦናችንን የሚያናውስ ረኩስ መንፈስ አለ። እሱን መድኃኒታችን ኢየሱስ ክርስቶስ ይገስጽልን። ሁለተኛውን ስንመለከት ሐመር ቤተክርስቲያን ናት። ሐመር ሃይማኖታችን ናት። ይቺን ሐመር ሃይማኖት ይቺን ሐመር ቤተክርስቲያን ለማፍረስ ወይም ደግሞ እሷን ለመገልበጥ ለማስጠም ዲያብሎስ ተነስተዋል። አሁን ላይ ወገኖቼ ዲያብሎስ ተነስተዋል። አሁን ላይ ክርስቲያኖች በየትኛው መንገድ ስታዩ በየትኛው አቅጣጫ ስንመለከት በዚህ ቤተክርስቲያን ውስጥ ያለነውን እየጎተተ ወደ ኋላ የሚያስቀር እየሳበ ወደ ኋላ የሚያስቀር ሐሳብ የሚረጭብን ሰዎች አለን። ጥርጥር የሚረጭብን ሰዎች አለን። ክፋት የሚረጭብን ሰዎች አለን። አንድነትን ለማጥፋት ወይም ከአንድነት ለመለየት የሚረጭብን ሰዎች አለን። አምላካችን ኢየሱስ ክርስቶስ በዚህ ሐመር ውስጥ ሆነው ያሉትን አባቶቻችን ጥንቱን ስንመለከት ከኖህ ጋር የነበሩትን እንዳዳነ እንዲሁም ከሱ ጋር የነበሩትን እንዳዳናቸው እንደጠበቃቸው እኛንም ይጠብቀን። በየትኛውም መንገድ በዚህ ውስጥ ስንሆን ከክርስቶስ ጋር ስንከተል ማይመን ይነሳል ወይስ አይነሳም ብለን ለማየት በቀላሉ የምንረዳበት አንቀጽና መንገድ ነው። ከክርስቶስ ጋር የሆኑት ሁሉ ይመከር አለባቸው። የሚከተሉት ሁሉ ስደት አለባቸው። የሚከተሉት ሁሉ ችግር አለባቸው። የሚከተሉት ሁሉ መራብ አለባቸው። መጠማትም አለባቸው። መሰደድም አለባቸው። ነገር ግን በእምነቱ ነገር ግን በክርስቶስ በዓለቱ በክርስቶስ ከጸኑ በዓለቱ በክርስቶስ የጸኑትን ማቴዎስ 16 13 ላይ ስንመለከት እንደምናገኘው ኃይለ ቃል ማለት ነው። መን ይብልዎ ሰብ ለወልደ ባለመያው ሰው የሰው ልጅ ወልደ ባለመያው ክርስቶስን የሰው ልጆች ሁሉ ማን ይሉታል በማለት አምላካችን ኢየሱስ ክርስቶስ ጠየቀ። ማንን ጠየቀ? አባቶቻችን ሐዋርያትን ጠየቀ። አባቶቻችን ሐዋርያት ብዙዎቹ በዛን ሰዓት ምን በማለት መለሱ? አንዱ ኤልያስ ነው ይላል፣ አንዱ ኤርሚያስ ነው ይላል፣ አንዱ ኢሳይያስ ነው ይላል። አንዱ ኤርሚያስ ነው ይላል፣ አንዱ ኢሳይያስ ወይም ከነቢያት አንዱ ነው ይላሉ በማለት ብዙዎች በመወናበር ተናገሩ። ቅዱስ ጴጥሮስ በመካከላቸው የነበረው ግን እንዲህ በማለት መለሰላቸው ይላል፣ ወይም እንዲህ በማለት መለሰለት ለአምላካችን ለኢየሱስ ክርስቶስ። ለኢየሱስ ክርስቶስ እንዲህ በማለት ሲመልስለት አንተ የእግዚአብሔር አብ የባህሪ ልጁ ኢየሱስ ክርስቶስ ነህ በማለት አስረግጦ ተናገረ። ማን አለ የታላቅ ሐዋርያ ቅዱስ ጴጥሮስ አንተ የባህሪ ልጁ የእግዚአብሔር ልጅ ኢየሱስ ክርስቶስ ነህ አለና ተናገረ። አንተ ስምዖን ወልደ ዮናዊ ይህንን ስጋዊ ደማዊ የሆነ መንፈስ አልገለጸልህም። ያው የባህሪ አባቴ ፈቃድ አብ የባህሪ አባቴ መንፈስ ቅዱስ የባህሪ ሕይወቴ እሱ ገለጸልህ አለውና ከዚህ በኋላ ምን በማለት ቃል ገባለት? አንተ ኮክ ወዲ በዛትሪ ኮክ አንጻ ለቤተ ክርስቲያን ቅድስት አንተ አለት ነህ፣ አንተ አለት ነህ፣ አንተ መሰረት ነህ፣ አንተ ሃይማኖት ነህ፣ አንተ ጠንካራ ነህ። በአንተ ሃይማኖትነት፣ በአንተ አለትነት፣ በአንተ ድንጋይነት ወይም አንተ በአንተ አለትነት ላይ ቅድስት ቤተ ክርስቲያንን ቅድስት ሃይማኖትን እመሰርታታለሁ። ከዚያ በኋላ ምን ትሆናለች? ከተመሰረተች በኋላ ዋና ቅጸ ሲኦል እኔ እያንቀለቅልዋ የሲኦል አበጋዞች የጥፋት ልጆች ሊያፈርሷት ሊያናውሷት አይችሉም። ይችላሉ? ቅድስት ቤተ ክርስቲያን ማን ነው የሚችለው? ቅድስት ቤተ ክርስቲያን ሊያፈርሳት ግን ይመስላቸዋል። ታላቁ ቅዱስ ዮሐንስ አፈወርቅ ሲናገር ይህንን ወንጌል በተረጎመበት አንቀጹ ላይ ሲናገር ሰው አለ ሰው ከሰው ጋር ቢታገል፣ ሰው ከሰው ጋር ቢጣላ፣ ሰው ከሰው ጋር ቢደባደብ ወይ ያሸንፋል ወይ ይሸነፋል። ሰው ከሰው ጋር ሲጣላ ምን እንደሚሆነው ሰው ከሰው ጋር ታኛችሁ እንዴ? ሰው ከሰው ጋር ሲጣላ ምን ይሆናል? ወይ ይሸነፋል ወይ ያሸንፋል አይደል? እንዳሸነፈ ብቻ አይኖርም እኮ
እንዳሸነፈ ብቻ አይኖርም መሸነፍም አለ መሸነፍም አለ ወይ ይሸነፋል ወይ ያሸንፋል አለ የታላቁ ቅዱስ ዮሐንስ አፈወርቅ ሲናገር አንተ ሰው አለ አንተ ሰው ከዚህ ከቤተ ክርስቲያን ጋራ ከክርስቶስ ጋራ የምትዋጋ አንተ ማን ሰው ከሰው ጋራ ቢጣላ ሰው ሊያሸንፈው ይችላል ወይ ሊሸነፍ ይችላል እግዚአብሔርን የሚዋጋ ከእግዚአብሔር ጋራ የሚጣላ ግን ይሸነፋል እንጂ አይሸነፍ አያሸንፍም በማለት ተናገረ አያሸንፍም ታላቁ ሳሙኤልም ሲናገር ይሄንን በማለት አስቀምጧል ሰው ከሰው ጋራ ቢጣላ ሰው ያስታርቀዋል አለ ሰው ከሰው ጋራ ቢጣላ ሰው ያስታርቀዋል ሰው ከእግዚአብሔር ጋራ ከተጣላ ማንም ያስታርቀው ወገኖች ሰው ከሰው ጋራ ማን ቢጣላ ማንም ያስታርቀው ከሰው ከእግዚአብሔር ጋራ ቢጣላ ማን ያስታርቀዋል አስታራቂ የለውም አይደል አስታራቂ የለውም አስታራቂው ራሱ አምላካችን ኢየሱስ ክርስቶስ ስለሆነ ማለት ነው ከጥንት ስንመለከት አትብላ የተባለውን አዳም ጸበለስን በበላ ሰዓት ወይም ዲያብሎስ ባስበላው ሰዓት አዝኖ እያለቀሰ በነበረበት ወቅት ማንም ሽማግሌ አልነበረም የቀረበ ራሱ መድኃኒታችን ኢየሱስ ክርስቶስ ቀረበ ራሱ ቀረበና ታረቀው ከታረቀውም በኋላ ደግሞ ካሰኛል አለው ራሴን ልካስ አለ ራሴን ልካስና ላድንህ ነው ያለው አምላካችን ኢየሱስ ክርስቶስ ጌታችን ኢየሱስ ክርስቶስ ወይም እግዚአብሔር ሰው ከሰው ጋራ ሲጣላ ሰው ያስታርቀዋል ሰው ከእግዚአብሔር ጋራ ከተጣላ ግን ማንም የሚያስታርቀው የለም ራሱ ታርቆናል ይህ ለመጀመሪያው ነው ይህ ለጥንቱ ነው አሁን ስጋ ለብሶ ስጋን ተዋህዶ ከመጣ በኋላ ግን ዛሬ ላይ የምንጣላው ሰዎች ከእግዚአብሔር ጋራ ራሳችንን እንጎዳለን ራሳችንን እናጠፋለን እንጂ የሚያስታርቀን የለም ስለዚህ ምን ማለት ያስፈልጋል እግዚአብሔር ማን ነው ብለን ልናውቀው ያስፈልጋል የምንጣላው ከማን ጋር ነው ብለን ልናውቀው ያስፈልጋል የምንዋጋው ከማን ጋር ነው ብለን ልናውቀው ያስፈልጋል ክርስቲያኖች ይሄን ያስፈልጋል በ14ኛው መቶ ክፍለ ዘመን ላይ እዚህ ጋር የተነገረውን እዚህ ጋር ወጽቆም መቃብራት ወቅያን ጥቀምንቱ እነዚህ ወተቀበሉ ወክሊቱ እናጋንንት እነዚህ ሁለቱ አጋንንት ከመቃብር ወጥተው ተቀበሉት መድኃኒታችን ኢየሱስ ክርስቶስን ማለት ነው እነዚህ በዚህ በሁለቱ አጋንንት የተመሰለው በ14ኛው ክፍለ ዘመን በሀገራችን የተተከለው ሁለት ጦር አለ ወይም ሁለት እሾህ አለ ሁለት እንቅፋት አለ ሁለት ስህተት አለ ሁለተኛን ከእግዚአብሔር መንገድ የሚለይ እምነት አለ ማለት ነው እምነት አለ በአጼ ሱስንዮስ ዘመነ መንግስት የተተከሉት ከየት መጡ ናቸው እነዚህ ሁለቱ አጋንንት ከመቃብራት ለምን ወጡ ይላል እዚሁ ላይ መቃብሩ ማን ነው የሰው ልጅ ህይወት የሚያጠፋ ነው አስቀድሞ ስንመለከት የሰው ልጅ ስጋው እንኳን አጽሙ እንኳን በዛው ውስጥ ረፍት አግኝቶ እንዳይኖር ይቆራኝ የነበሩ መድኃኒታችን ኢየሱስ ክርስቶስ ከመቃብር ተነሳ ስንል መቃብርን አጥፍቶ ተነሳ ስንል ዝም ብሎ አይደለም የተነሳው ወአሰሰለ ሙስና በውስተ መቃብር ወአጠለ ሞተ በውስተ ሲኦል በሲኦል ያለው ነፍሳትን የተቆራኘውንና በመቃብር ያለውን አጥንትን ስጋ የፈረሰውን ተቆራኝቶ የሚኖረውን ዲያብሎስን ወይም የዲያብሎስን የግብር ልጆች አስወግዶ መድኃኒታችን ኢየሱስ ክርስቶስ ተነሳ ነው በዚህ ውስጥ የተመሰሉትና በዚህ በመቃብር ላይ የተመሰሉት እነዚያ ጋር አሁንም የሰው ልጆች እየጎተቱ የሚያስቀሩት እነማን ናቸው ስንል በዚህ ከክርስቶስ ጋር እንዳንኖር የሚያደርጉ ሁለት ሃይማኖቶች በሀገራችን ውስጥ ተተክለዋል አንዱ የካቶሊክ እምነት ነው አንዱ የካቶሊክ እምነት ነው ሁለተኛው የቅባት እምነት ነው በዛን ሰዓት የተተከሉት እንደውም ያን ተደርጎ ለ17 ዓመት ያክል በሀገራችን ያሉትን ሊቃውንት በሀገራችን ያሉትን የሃይማኖት አባቶች የሃይማኖት መሪዎች አጼ ሱስንዮስ ሲያስገድል ወይም ሲያስጨርስ በአንድ ቀን 4000 3000 2000 ሊቃውንቶች ይገደሉ ነበር አስተውሉ ክርስቲያኖች ሊቃውንቶች ይገደሉ ነበር በዚህ ዘመን ታላቂቷ ቅድስት ወለተ ጴጥሮስ የነዚህን ተጋድሎ ትከታተል ነበር የነዚህን ተጋድሎ መከታተል ብቻ ሳይሆን የሚሞቱትን አይዟቸው ተም ነበር የማጠፉ ናቸው ስለ ሃይማኖታችሁ ሞታችኋል ስለ ክርስቶስ ሞታችኋል እሱም ተናግሯል እናንተ ግን ስለ ተከተላችሁ ከኔ ጋር ስላላችሁ ይጠሯችኋል ዓለም ሁሉ ይጠራችኋል ያሳድዳችኋል ስለዚህ ያሳድዷቸው ነበር ሲገሏቸው ይሄን ታደርግ ነበር ሌላው ሁለተኛው ደግሞ በዛን ሰዓት የነበሩት
የተራቡትን እንደዚሁም ደግሞ ከስጋው ደግሞ ተለይተው የሚሞቱትን ሁሉ ይከታተሉ የነበሩ ታላቁ በባህር ዳር ዙሪያ የሚገኙት አቡነ ሐራድ ምግል የሚባሉ ታላቅ ጻድቅ አሉ። ታላቅ ጻድቅ ከቤተ መቅደሳቸው ውስጥ እምነቱ እየፈላ በየቀኑ ከቤተ መቅደስ ከመካከሉ እምነቱ ይፈላል። ይህ ታሪክ በኢትዮጵያ የሚሰራ ነው። ክርስቲያኖች አስተውሉ። ከቤተ መቅደስ ከመካከል እምነቱ እየፈላ በየቀኑ ከዛ ከመቅደስ ውስጥ እየወጣ ድውያኑ ያንን እየጠጡ እየተቀቡ ይፈወሳሉ። ይህ ቤት ነው ያለው ስንል በሀገራችን ነው። ይህ ቤት ነው ያለው ስንል በኢትዮጵያ ነው። ይህ ቤት ነው ያለው ስንል እግዚአብሔር ባለበትና የእግዚአብሔር ሰዎች ባሉበት ቦታ ላይ ነው ያለው። እሳቸውም ደግሞ በዚሁ መንገድ ላይ በንስሐ ውስጥ እንዲገቡ ወይም ስጋ ወደሙን እንዲቀበሉ እያደረጉና የሚሰደዱትን ሰዎች እያንዳንዱ ቦታ ላይ ጫካ ውስጥ እየወሰዱ እየደበቁ ያድኑና ይታደጉ የነበሩ ብዙ ቅዱሳን ነበሩ። በዛን ሰዓት ወደ ክርስቶስ መንገድ የመጡትንና ከክርስቶስ መንገድ ይለዩ የነበሩት እነዚህ ናቸው። ሁለት አጋንንት ወጡ። ወደ ህይወት ወዳና የሚሄዱትንም እያያዙ እያነቁ ወደ መቃብር ይጥላሉ። አሁን በሀገራችን ላይ እነዚህ ሁለት እምነቶች በቅለው ያናውጻታል። ያን መርከቡን ያናውጽ የነበረው ማህመሩን ያናውጽ የነበረው ነፋስ እንደሚያናውጸው ዛሬም በግራ በቀኝ ሆነው ሃይማኖታችንን ቤተክርስቲያናችንን የሚያናውጽ አለ። እኛ ምን ማለት አለብን ክርስቲያኖች? ሃይማኖታችን እየተናወጸ ነው። ከእምነታችን ልንወጣ ነው። እየተናወጽን ነው። ባይበሉ እየመጣን ነው። ስለዚህ አድነን ክርስቶስ ማለት ያስፈልገናል። አድነን ክርስቶስ። ክርስቲያኖች እየሰማችሁ ነው? አድነን ክርስቶስ ማለት ያስፈልገናል። ቤተ ክርስቲያናችንን በግራ በቀኝ ለመምታት ወይም እየመጡ ያሉ ብዙዎች ናቸው። ይዋጓታል። ታሸንፋቸዋለች እንጂ አሸንፉ። ሰይፋቸውን ስለዋል፣ ጦራቸውን ሰብቀዋል፣ የተለያየ ቀስታቸውን ወጥረዋል። ወጣቱን የሚስቡበትን ቀስታቸውን ወጥረዋል። እኛ ግን በእግዚአብሔር እንደ አይነቱ ወጀብ ሲመጣ በእግዚአብሔር ልንጸናና ወደ እግዚአብሔር ልንጮህ ያስፈልገናል። ክርስቲያኖች፣ አሁን ላይ ወጣቱ የሚሸበርበት አንዱ በዚህ ላይ ጠቁም አድርጌ ማለፍ የምፈልግበት በዚህ ዘመን ወጣቶች ኤልያስ ወረደ ተብሎ አዲስ አበባ እንዲህ ይናወጽበት። ኤልያስ መጣ። ስለመጣ ምንድነው የሚያስጨንቀንኛ? ከመጣ ማለት ነው። ደግሞ መጥቶ የተቀመጠው ሲባል 4 ኪሎ ተከራይቶ ነው ተባለ። ራሱን የማያድን፣ ራሱን የማይጠግን፣ ራሱን የማይረዳ እኛን ሊረዳ ማለት ነው። አስተውሉ ክርስቲያኖች። አሁን ደግሞ ማን መጣ ነው እየተባለ ያለው? ወጣቱ እያበደ ያለው አሁን ላይ ማለት ነው። አሁን ላይ ስራ አያስፈልግም፣ ትምህርት አያስፈልግም፣ ዘመን አልቋል፣ ተሟጧል። ስለዚህ ሁላችሁም ትምህርታችሁን ተው እየተባለ እየተሰበከ ነው። ማን መጣ ተብሎ እኛ ቴዎድሮስ ቢመጣ መድኃኒታችን ኢየሱስ ክርስቶስ ነው የሚመጣው። ምንድን ነው የሚያስጨንቀው? እስኪ ክርስቲያኖች አስተውሉ። ወጣቶች ምንድን ነው እነዚህ ሁሉ ምንድናቸው ስንል ማዕበል ወገር ናቸው ነው። የቤተ ክርስቲያን ማዕበል ናቸው። የቤተ ክርስቲያን ወገር ናቸው። የቤተ ክርስቲያን እንቅፋቶች ናቸው። ከመቃብር ውስጥ የሚወጡ ናቸው። በጥቅሉ ከመቃብር ውስጥ የሚወጡ ናቸው። እንዳውም ባጅ ይሰጣል አይደል ቴዎድሮስ? አሁን የቴዎድሮስ ተከታይ መታወቂያ ነው። አስተውሉ ክርስቲያኖች እንግዲህ ይህ ተነግሯል እኮ ማቴዎስ 24 ላይ እኮ ስንመለከት ተነግሯል እኮ። ይሄ እዝራ ሱቱኤል ላይ ስንመለከት እኮ ይሄ ተነግሯል እኮ። የሚያስጨንቀን ነገር ምን አለ? ይሄን ከመስማትና ከማዳመጥ መጽሐፍ ቅዱሱን ዝም ብለን ጥሬውን እናነበው። ጥሬ የሆነብን ካለ ከዛ ከጥሬው ላይ ሻል ያሉትን አባቶቻችን እኮ አሉ። ከተማ ውስጥም ተደብቀዋል። ዛሬ የሊቃውንቱ መመሸጊያ የሊቃውንቱ መደበቂያ አዲስ አበባ ያም ስለሆነ እኮ ነው። ይሄ ሁሉ ነው። መድኃኒታችን ኢየሱስ ክርስቶስ ለእግራችሁ ጫማ ለምግባችሁ አቅፋደር አትያዙ፣ ለእጃችሁ በትር አትያዙ፣ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዱ ውጡ በዓለም ዙሩ አስተምሩ፣ ጫማ አታድርጉ፣ ወርቅ ብር አትያዙ፣ በገባችሁበት ባርካችሁ ብሉ፣ በገባችሁበት የተገኘውን በልታችሁ ጠጥታችሁ ሂዱ፣ አስተምሯቸው ማለት መድኃኒታችን ኢየሱስ ክርስቶስ ተናገረ። ይህንን ገለበጥና ዛሬ ላይ ደግሞ እኛ ምን እንዳለብን ወተን የምናስተምረው ብር እናጠራቀም። ስለዚህ አዲስ አበባ እንግባ፣ ለሀገረ ስብከቱ እንስጥ፣ ለጸሐፊው እንስጥ፣ ለአስተዳዳሪው እንስጥ፣ እሱ ፈቂ ስራ፣ እኛ እንግባና እንቀመጥ። ሊቃውንቱ መሪ ጌታው እዛው ገባ፣
የብሉይ ኪዳን መምህር እዛው ገባ፣ የሊቁ መምህር እዛው ገባ፣ የአዲስ ኪዳን መምህር እዛው ገባ። እዛው ግን ምን ተፈጠረ ስንል ቀበሮ ተፈጠረ። አስተውሉ ክርስቲያኖች፣ እነሱ ባሉበት እረኞች ባሉበት ቀበሮ ተፈጠረ። እነሱ ባሉበት በጎቹን እየመዘዘ ተኩላው ይበላ ጀመር። ሀግ ማለት አልተቻለም። ግን አምላካችን ኢየሱስ ክርስቶስ ለነቢዩ ሕዝቅኤል ሲናገር እያንዳንዱ ደማቸውን ከእናንተ እፈልጋለሁ አለ። ከየምኖችን የምኖችን ደም የበጎቹን ደም እፈልጋለሁ። ምን ስለሆነ? በጎቹን ስላልጠበቅናቸው ማለት ነው። ወይም በጎቹን ስላልጠበቋቸው፣ እረኞች በጎቹን ስላልጠበቋቸው ተኩላው ሲበላ ዝም ስላሉ፣ ቀበሮ ሲበላቸው ዝም ስላሉ ደማቸውን ከእናንተ እፈልጋለሁ አለ። ይህ ጥያቄ ወይም ይህ ቃል የማያልፍ ያላለፈ ያልነጠፈ ቃል። የነቢያት ቃል በወቅቱ ተፈጽሟል። የነቢያት ቃል በማዕከላዊ ዘመን ተፈጽሟል። የነቢያት ቃል ዛሬ ይፈጸማል። የነቢያት ቃል ነገም ይፈጸማል። ነገም ይፈጸማል እና ስለዚህ በዚህ ውስጥ ሆነው ነው በጎች እየተበሉ ያሉት። እነዚህ ሁሉ የማዕበል ሞገዱ ምሳሌዎች ናቸው። በቤተ ክርስቲያን ስር ላይ ወይም የቤተ ክርስቲያንን አለት የሚፍሩ የሚቆፍሩ መሆናቸው ሁላችንም ልናስተውል ይገባል። ክርስቲያኖች ሁላችንም ልንነቃ ያስፈልጋል። ክርስቲያን መንቃት ያለብን ዘመን መቼ ነው ብንል አሁን ነው። ማስተዋል ያለብን ዘመን መቼ ነው ብንል አሁን ነው። መረዳት ያለብን ዘመን መቼ ነው ካልን ክርስቲያኖች አሁን ነው። አሁን ነው። ያ ማዕበል ሞገድ መጥቶ ሐመሯን ወይም መርከቧን ሲያናውጣት የነበረው አሁን ላይ ማዕበል ሞገድ ተነስቶ እኛን እያናወጠ ነው። እኛን እየመጣ ነው። እኛን እያንገላታ ነው። አስተውሉ ክርስቲያኖች፣ ከየትኛው ሃይማኖት ነው ከየትኛው ሃይማኖት ነው ዛሬ ፕሮቴስታንት በየደጃችን ላይ የተሰቀለው ክርስቶስን እንሰብካለን? የተሰቀለው ክርስቶስ የተሰቀለው ክርስቶስን መስበክ ስጋውን በልቶ ነው። የተሰቀለው ክርስቶስን መስበክ ደሙን ጠጥቶ ነው። የተሰቀለው ክርስቶስን መስበክ መስቀሉን ተሸክሞ ነው። የተሰቀለው ክርስቶስን መስበክ 72ቱን ቀኖት 5ቱን ቀኖትና 72ቱን ቀኖት ደፍቶ ነው። የተሰቀለው ክርስቶስን መስበክ ካራት እየረገጡ አይደለም፣ በካራት እየመጡ አይደለም። የተሰቀለው ክርስቶስን መስበክ ዛሬ ጌታ ፈቅዶልኛልና አንተ ከኔ ጋር አንቺ ከኔ ጋር እያሉም አይደለም። ወጣቶች ይህን እናስተውል ይገባናል። ምን እየተሰራ ነው ያለው? የወጣቱ ህይወት እየጠፋ አይደል? እዛ ላይ ያለ ሀደ ይሄ ነው የሚያምኑት? ሀደ ይሄ ነው ከእግዚአብሔር ጋር እንደሚያደርገን? ለዚህ እኮ ነው መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለአዳም አንድ ወንድ ለአንድ ሴት ከሰጠ በኋላ እንደገና ለሙሴ ምን በማለት ተናግሮታል? 10ቱን ትእዛዛት አስቀምጦለታል። ከአስሩ ትእዛዛት ውስጥ አንዱ በሰውነትህ ላይ አትሰስም፣ በሰውነትህ ላይ አትሰስም። ሰው በሌላው ላይ ወንጀል ቢሰራ ብዙም ላይ ከብድ ይችላል። ሰው በራሱ ላይ ሲሰስም ግን ከባድ ነው። በራሱ ላይ የራሱን ህይወት ራሱን የሚገል ሰው ምን ማለት ነው? አስተውሉ ሁላችሁም። ሰው ራሱን እንዴት ይገላል? ሰውን ይገላል። ሰው ራሱን እንዴት ይገላል? ሰውን ያጠፋል። ሰው ራሱን እንዴት ያጠፋል? ወጣቶች አስተውሉ። ምንድን ነው የምንሆነው? ከየትኛው ሃይማኖት ነው? ከፕሮቴስታንት ሃይማኖት ነው ወይም ከካቶሊኩ ሃይማኖት ነው? ከእስልምናው ሃይማኖት ነው? ከዋ ተከታይ ሃይማኖት ነው? ከጆጋው ተከታይ ነው? የትኛው ነው? ፕሮቴስታንት ጎሳውን እያበዛ ያለው፣ እስላም ጎሳውን እያበዛ ያለው ከየትኛው ነው ስንል ከዚች ከተዋህዶ ሃይማኖት ነው። ከእኛ ነው ማለት ነው። እኛን ነው ማለት ነው። እኛንን እየተበላን ያለ ነው። ለምን እየተበላን አለ? ለምን እየተበላን አለ ስንል ለገንዘብ እየተበላን። ክርስቲያኖች አስተውሉ። ዓለሙኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ። ዓለም ያልፋል፣ እውነት ነው ያልፋል። ንብረትም ያልፋል፣ እውነት ነው ያልፋል። ቅዱስ ጴጥሮስ እኮ ሰውን ባዳነ ሰዓት ምንድን ነበር ያለው? ለአንተ ወርቅ እንስጥህ ብር እንስጥህ ለአንተ የሚሆን ዋጋ ባይሆንም በሰራው ስራ የሚመጥን ባይሆንም እንስጥህ ሲሉት ምንድን ያለው? ወርቅከ ወብሩርከ ይኩን ለከ ለሕትምና። ያንተ ወርቅ ያንተ ብር ለአንተ ለጥፋት ይሁን። የኔ ወርቅ የኔ ብር ክርስቶስ ነው። ወአንከሩ ሰም ወይዴሉ መኑ እንጋ ውእቱ ዝንቱ ዘይት የዘዙለቱ ባህርን ነፋሳትን። ነፋስ ባህር የሚታዘዙለት አምላካችን ኢየሱስ ክርስቶስን አምልከን ይህ ሐመርን ሲያናውዝ ከነበረው እንዳዳናቸው እንደጠበቃቸው አሁን በዘመናችን ከሚናወሰው ነውስ እያናወሰን ካለው የመናፍቃን እያናወሰን ካለው የተለያዩ አሁን ልቦለድ እምነቶች ወይም ከልቦለድ እምነቶች ከገንዘብ እምነቶች ወጠን ከክርስቶስ ጋር አንሆን። አድነን እንበለው፣ አድነን እንበለው። ወአንቅህ ወይ ቤልዎ እግዚኦ አድነን። አቤቱ ጌታ ሆይ ተነስና አድነን አሉት።
ወደ ጌታቸው ጮሁ እሱ ማዳናቸው እሱ ያደረን ወስዋዕት ለእግዚአብሔር